ወይኔ አላቀም አዲስ አበባ ምናምን ተቀፍለሽ አታቂም ለምንሽ አታቂም አላቀም ዘርዬ ይገርም አና ያዲስ አበባ አኔ ካሳንቺስ አካባቢ ተፈልጫለሁ ማለት እንዴት እንደሚለምኑሽ እሺ እሺ እ የኛን ሀገር ለማና መጣ መለስበታለሁ ጉዳችን ፈላ አሁን አንቺ የመጣሽ ነው እኔ ልቀፍልሽ ነው እሺ ቆንጂ ቀሽቲ አራዳልች እዛው ዘምቡ ዘያዋራ ቀሽቲ የናይን ካት መከራ እሙዬ በስምሽ እንዳልጠራሽ ገና እንግዳ ነኝ በቅድስተ ማርያም አንቺው ንገሪ እሙዬ ማት በያለሽ እሙዬ ስምሽ ማን ነው ስምሽ ማን ነው እሺ ፈራ ተባያሽ ድርሽው ትያለሽ ድርሽ ያለቻት እናቷ ስማውቃ የረከሳት ነካም እንደታቡት ቃ እሙዬ መችሽ በእናትሽ ቀሽቲ አራዳልች ወጣሽ ገባሽ ሰባሽ ረባሽ ሚልሽን አይኑ ጆሮ አፉን ያዝልሽ አፉ እሙዬ ተመችኛ የካሳንቺስ ቡሌ ይሏል ዋጡኝ ዋጡኝ አንቺን ስፈላለጥ ሌሎች አመለጡኝ የግቢልኝና ለመረሻ ይልሻል አንቺ ከዛ በቃ ደስ ይልሻል ምናና ልክ አንቺ ዴችሽን ምናም መዘዝ ታረጊና ስገ አቡ ይመችሽ ቀሽቲ አራዳ ልጅ በእናትሽ እዛው ዘንቡ ዘወራ ቀሽቲ አንቺን አይንካሽ መከራ ይልሽና እሙዬ ለምን ስልክሽን አሰጪኝ አንዳንዴ ኢንስኮል ያረኩ ጠይቅሻለሁ አመሰግናለሁ ምናም በቃ ያራዳ ልጅ ደሙ ፈሱ መዳኒት ነው ምን አለሽ ተራይ ቸበቸው ሳልነግርሽ እንዳላልፍ ብዬ ነው ይልሻል አዋሳት ልጫለሽ በመዳን አለም ርቦኛል ዳቦ ግዛልኝ በቃ የተናደሽ ድምፁን ላይ የሰማሽ ሳውንድ ድራጉ ምግብ ከበላው 82 ቀን ነው አንቺ ትናደጂና ይሄኔ በቃ ይሄን መቋቋም ያቅተሻል አንተ ማታፍር 82 ቀን ሙሉ ምግብ ሳትበላ እንዴት ኖርክ እሱ ምን ሳናዋል ብለሽ ነው እሱ ምን ሳናዋል ልጅ በቃ አልፈታ ሲልሽ ታወጪና የሆነ 2 ብር ምናምን ሰተሽው አረቂያ ምን ያረቂ ህልጠጣ ነው ስትይ አንቺ ደላሽ ለሽ ነገና ምከፍለ ኮንዶሚኒየም ዳል ይልሻ በነገራችን ላይ አንዳንዴ በጣም ስክር ብለው ይለምኑዋልና አሁን ይልጠጣበት ነው አይደል ለመልሰ ምናምን ስትለው አረ መርዝ ያርግልኝ ጠጥቼ አላቅም እነት ነው እና ዳና ጉዳና አካባቢ መሐንድስ ወዬ ነበሩና ሲለምኑ አቦይ ለቆብ ነው ይሏቸዋል አዎ በጣም እናደዳሉ ለማንኛውም አድማጮቻችን የሐዋሳ ከተማ የንግድ ዘርፍ ማህበራት ምክር ቤት ከኢላ ፕሮሞሽን ጋር በመተባበር ታላቅ የንግድ ትሬንድ እንግዲህ ዘማዶቼ ቤት ዞር ዞር ልል ነው ወገኖቼ ጋ እሺ መምህር ከብቷል ክላስ ነውና ያው እንደነገርኩሽ ከዚህ በፊትም የገጠር ተማሪዎች ቆምጣጥ ብለው ነው ብለሻል እነት ነው ጣፋጥ ብለው ነው እድሜያቸው ገፋ ብለው ነው ትምህርት የሚጀምሩት እና አስተማሪው የተፈጥሮ ሳይንስ አስተማሪ ነውና ይጋባል ሰላም ጤና ይስጥልን ተማሪዎች ዛሬ የምንማረው የትምህርታችን ርዕስ ስለ እጽዋት የአተነፋፈስ ዘይቤ ነው። አንተ ቅሌታ ሲጀመር አይወዱትም ሰው ይሆነና እሺ እጽዋት ይተነፍሳል ነው የምትለኝ? አዎ እጽዋቶች ይተነፍሳሉ። እንኳን እጽዋት እንስሳት መተንፈሳቸውን እንኳን እጠራጠራለሁ አለ። ስለ እጽዋት ከኛ በላይ አቆና እንዳንተ እኔ ከልጅነት እስከ ዕውቀት ከማሳ ውስጥ ያልወጣሁ አንድ ጋብሲ መሃል አንድ እንስሳት መሃል አንድ በቆሎ መሃል ታኝቼ ሲውል አንድም ቀን አንድም እንስሳት ተንፍሶብኝ አያውቅም። ወይስ ለአንተ ለብቻ የጠራ ነው የምተነፍስብህ? አንተማ በዚህ ሁኔታ ከቀጠልክ ገና እጽዋት ይዋለዳል ምናምን ትላለህ። Well, I'm going to the point. እኔም ወደ ነጥቡ እየመጣሁልህ ነው። እጽዋት ይወለዳል። እኔን እኮ ነው ፈራው። ተማሪዎች ዝም ትላላችሁ እንዴ? እንደዚህ ሲናገር? እሺ ደ አሁን ማስቀለኛ ጥያቄ አለኝ። በመልስ ነው በሰርግ ነው መጋቡት? እ
Well, ይሄ ሰርሞኒ በእጽዋት ህይወት ውስጥ የለም። እጽዋቶች ከእጽዋት ይዳቀላሉ። በድቃልነት ነው ነው የምትለን? ያለጋ ብቻ ነው መዋለዱት ነው የምትለን? አንተ ምን አይነት ሰው ነህ? ቆይ አው ለነሱ ያ ማለት ችግር የለውም። ከጋብቻ ባፈት መደረግ ግንኙነት ዝሙት እንደሆነ አታውቅም እንዴ አንተ? ምን አይነት ባለገ ሰው ነህ? በላሁን ክብሬን ጣብቅ፣ ክፍሉን ልቀቅና ውጣልን። አይ እንደዚህ አይሆንም። እኔ ያስተማርኩ ነው፣ እናንተ ተማሪ ናችሁ፣ ተማራላችሁ። ግብ ግብ ይፈጠራል። በቃ በዛ መሃል ዳይሬክተሩ ይመጣልና ኦኬ ያሶጣዋል። በቃ ተረጋጉ ምናምንና ምን ሆናችሁ ነው? እህ ባለጋ አስተማሪ ነው፣ ስለ ግብረ ዝሙት ላስተምረን ነው መጣው ዛሬ። እንዴት ከጋብቻ ባፈት ግንኙነት ችግር የለም ይላል? እህ ባለጋ አስተማሪው በጣም ይናደድና ሙሉ የክፍሉን ተማሪ ውጤት 0 ያረጋል በአመቱ መጨረሻ። ዋው አብዱ። በቃ ተማሪዎቹ ይሰበሰባሉ። እሺ ይሄ ባለጋስ ተማሪ አያችሁ አይደለም? ውጤታችንን በሙሉ ዞረ ዞረ አርጋስ ቀመጠልን እኮ። እሺ በሱ ምክንያት እኛ ትምህርት ደግመን ልንማርን እንደዚህ ክፍል እና እኔማ በቃ በቆንጨራን ጋቱን እንባለዋል። በቃ ተበሳጩ በጣም። አንላቀውም የገለለ ሀገር ማሰላችሁ እንዴ? ዝም ብለን በቆንጨራ አንጋቱ ማለት አለ እንዴ? ሰ ለካ ደሞ የፖሊስ ነገርም አለ። ምን ይሻላል ስሉ አንዷ ከመሃል እኔ ቆንጆ ሐሳብ አለኝ። ምንድነው ሐሳብሽ? ቀጥ አስተማሪው ባለጋ አይደለም? ልክ ነሽ። በቆንጨራ አንጋቱን እንበላውና ምን ሆኖ ነው ሞተው ሲል ባባላዘር ነው ሞተው ይላልን። አስበሻል? በቆንጨራ አንገትሽ ተብሎ ባባላዘር ነው የሞተው ስትባይ ያዝናናል በጣም። ለማንኛውም አድማጮቻችን ፕሮግራማችን ቀጥሏል። ዳና ኮኔክሽን ነው። ከኛ ጋር አሪፍ ቆይታ ታደርጋላችሁ። ምስጋና ፈርኒ ስራ እየሰራን አብረን መድረክ ላይ ምናምን እንዲህ ስዘፍን ምናምን ፊቸሪንግ ይገባልኛል ምናምን። ልጁ በጣም አሪፍ ልጅ ነው። የሆነ ቀን የአምስት ቀን ስራ ይዘን በሶስተኛው ቀን አገር ሄዳለሁ ብሬን ስጠኝ አለኝ። ምን ነው? ኧረ ተው የዛሬን ቅበረኝ ምናምን ነገር ስለው በጠዋት ተነስቶ በቃ ሄዳለሁ ምናምን ሲለኝ በቃ ምንም ማድረግ ስላልቻልኩኝ ገንዘቡን መከልከል ነው ያለኝ አማራጭ ለጊዜውም ቢሆን ማለት ነው። እና በቃ የዛሬን ስራ እንደምንም እንስራና ነገ እሸኛለሁ እባክህ ምናምን ነገር ብየው እየተጨቃጨቀን እንደዚሁ መድረክ ላይ ደረስንና በቃ አሁንም እንገባው በወንዲ ማክ ዘፈን ነው አልኩት። በወንዲ ማክ ዘፈን እኔ ሺህ ዘማን ያጠብቀኝ ለወንጂኑ እንዳ ያመልጠኝ ስል አንተ ትላለ። ከዛ እኔ ደግሞ ቀጥዬ እገባለሁ እና በቃ መድረኩን ቅውጥ እናረገዋለን አሪፍ እናረገዋለን ምናምን ስለው ችግር የለም አለና ለካቂም ይዞብኛል በጣም መሮታልና መድረክ ለቱ ምን ቢለኝ ጥሩ ነው ሺህ ሰማና ብር ስጠኝ ለወንጂኑ ሳ ያመልጠኝ ሺህ ሰማና ብርን ቶሎ ቶሎ ስጠኝ አንተ ማንነኖ የምትከለክለኝ መድረክ ላይ አዋረደኝ በቃ እዛው መድረክ ላይ ወይኔ። እና በጣም ተናድጄ በቃ እንዴት እንደዚህ ታዋርደኛለህ ምናምን ነገር አልኩት። በቃ ገንዘቤን ስጠኝ አለኝ። ገንዘቡን ሰጠሁት። ከዛ በኋላ አገሩ ሊሄድ እየወጣ በአቶ ቢሰጀ እምመለሰው ትልቅ ቆንጮራ ለአንተ ይዤ ነው መቼ ነው ያለ በቃ እያስፈራራኝ ሄደልሻለሁ። ያጋጥማል እንግዲህ። አዎ እንግዲህ ያው ስራ ላይ አለመግባባት ያለ ነው። እሱ ዋናው አለመግባባታችን አይገርምም? የፈተንበት መንገድ ነው። ለማንኛውም ጨዋታው ተመችቶናል ዳና